من يدركني يلو عند زينت يا مايم سرا لمدني سراو انيكو من ما تغباني ما ركو نغر كل يفردب نو اسو ناستولا لو يجد يمير وندمينا تاوقال يول ما تشي سيغبال بي ياسبالو من مساله وجي هوني هين النغر ما سوغدالچل تلانت نيات الناس ادولا نبر اون دغمو سيان مت ነገ ደግሞ ሌሎች መኖራቸው አይቀርም እዚህ የምንኖርበት ዓለም ውስጥ እንደምታዩ የኔ ጣላቶች ማብቂያ የላቸው ምን ይያልከ ነው ወንድሜ እዛ ዓለም ውስጥ መኖር አቁማል እሱን ረስተው ነው እንዴ አዲስ ህይወት የኖርክ ነው አይደለም እ አዎ ግን ሊፈቅዱልኝ አልቻሉ ምክንያቱም እነሱ አዲስ ህይወት በመመስረት አያምኑ ዩጊታ እነሱ የገደልኩት እኔ ነኝ ምን አይነት ፍትህ እንደሆነ ልረዳው አልቻልኩም ለወንድሙ እየተከላከለለ ነበር ምን ማድረግ ይችላል እና እንዲገለው ወይ የሆነ ነገር እንዲያደርገው መፍቀድ ነበርበት የዩጊት ስልካውንም እንደተዘጋ ነው እሱ ደግሞ የታባቱ ገብቶ ነው ያው ኤሚሬን ለማግኘት ወደ ፖሊስ ጣቢያ ሄዶ ነው የሚሆነው ስለዚህ ወደዛ እንሂድ እዚህ ቁጭ ብለን ምን እንሰራለን ወደዛው እንሂድ እዚህ መቀመጥ ትርፉ መጨነቅ ብቻ ነው እንሂድ ኩብራ እቃዎችን ሰብስቤ ነው ወድ ተነሽ አንዴት እንደዚህ አይነት ነገር ይፈጠራል ኤሚሪ ስርቤ ሊገባ ይችላል አሁን ላለመደናገጥ ሞክሪ ማሪ ምን እየተፈጠረ እንደሆነ የምናውቀው ነገር የለንም ስለዚህ ዝም ብለሽ ይሆናል ብለሽ አትደናገጪ ኤሚሪ ወደዛ የመጣው እኔ ለማትረፍ ብሎ ነበር ግን ደግሞ በእኔ ምክንያት ነፍሰ ገዳይ ሆነ ኩብራ ራስሽን አትውቀሽ እሺ እኔ ወድ ባክሽ በዛ ላይ መጀመሪያውኑ በእነዛ ወንድማማቾች ምክንያት ነው ታጠቅሽ እሺ ንይድበሉ ንይድ እዚ ቁጭ ብላችሁ መጠበቅ ነው የምትፈልጉት እሺ በቃ እንደዛ ከሆነ በኋላ እንገናኝ እኔ እዚ ከኩብራ ጋር ሆናለሁ እሺ በቃ ደና ሆኖ ቻው አሳውቁን ካለ ኢሚር እንዴት ነው ልኖር የምችለው ዳሪያ ኢሚር ወደ እስር ቤት መግባት አይችልም የሆነ ሰው ጋር ሊሆን ይችላል ግን እሊናውን ነጻ አርጎ መኖር የሚችል አይመስለኝም እውነት በፍጹም አይሆንም ታውቂያለሽ የሰውየው ህይወት ብቻ አይደለም ያበቃው የኤሚርም ህይወት ነው ያበቃው እሺ አዳምጪኝ ለአሁኑ መረጋጋት አለብሽ እሺ እኔ ወድ የማንም ህይወት አላበቃም እኮ እሺ በቃ አትዘኝ ውድ እስቲ አስበው ምን የሚፈጠር ነው የሚመስል ኤሚር ሳያንን ገድዬ እስር ቤት ውስጥ የምቀላቀልበት ቀን ሩቅ ነው የሚመስል ከዛ ሴሊፍ ምን ልትሆን ነው ኩብራ ምን ልትሆን ነው እ ይኸውልህ ወንድሜ ውጪ መቅረት ያለብህ አንተ ነህ እሺ ሰማኝ አዳምጠኝ አሁን ይሁን በኋላ መጨረሻ የሚሆነው ወይ እስር ቤት ውስጥ ወይ በቅርቡ መቃብር ውስጥ ነው ግን አንተ ውጪ መቆየት አለብህ አንተ ለነሱ የሰላም ቤተሰብ ልትሰጣቸው ትችላለህ ኤሊፍ ሁሌም አብሯት የሚሆን አባት ይገባታል። ልጅ የሚያስፈልገው አባት እንደዛ አይነት ነው እንጂ እስር ቤት ውስጥ በገባ ቁጥር እየሄዱ የሚጎበኙት አባት አያስፈልጋቸውም። እና ባልሰራው ወንጀል ኤሊፍ ስታድግላ ታይት ነው ማለት ነው? በሳዱላ ጫዋታዎች ምክንያት አባት አጣ። ግን ከዛ በኋላ የተፈጠረው ነገር በሙሉ ኃላፊነቱ በኔ ነው። እሱ እውነት እንደሆነ ታውቃለህ ወንድሜ። እናታችን ሲቤል ታውቃለህ ሁለቱም በኔ ርምጃዎች ነው የተገደሉት የሳህያንን ሰው ተኩስ የገደልከው በኔ ምክንያት ነው እንድሜ ስለዚህ የሆነ ሰው የግድ እስር ቤት መግባት ካለበት እኔ ነኝ ትሰማኛለህ የሲቤል ነፍሰ ገዳይ ውጭ ሆኖ በሰላም ተዟዟረ ነው በእርግጠኝነት በደንብ ይወጥሩ እየጠጣመ ነው ያለው እናታችን ልትገደል ያዘዘው እናት የተባለው ሰው አለቀው ሐኪም የሚባለው ሰው ውጪ በሰላም እየኖረ ነው ያለው ግን አንተ ራስህን ወደ እስር ቤት ለማስገባት ፈቀድክ ይሄ እንዴት ትርጉም ሊሰጥ እንደሚችል ንገረኝ ለእኔ ይሄ ነገር ትርጉም የለውም በዚህ ነገር እንድትቀጥል አልፈቅድልም ዩጊት አዳምጠኝ ሚር እነሱን ለማስቆም ምንም የምናደርገው ነገር የለም ልናደርግ የምንችለው ነገር ከጉዳት መንገድ እንዳይገቡ መከላከል ብቻ ነው ሌላ ምንም ማድረግ አንችልም አቃቤ ጉን ተባበረው ሰማይ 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 አዳምጠኝ ከአቃቤ ጉ ጋር ከተባበርክ አንድ ሰዓት ሆኖ ወንጀለኞች ወደ እስር ቤት ይገባሉ እባክህን ለማድረግ ሞክር በደንብ የተረዳኝ አልመሰለኝም ወንድሜ ይኸውልህ ኢሚር
አንድ በአንድ ያለን የምንወዳቸውን ሰዎች ያጣናቸው ነው ያለነው። ካቃቢ የጉ ጋር ስምምነት ልንፈጠር ብንሞክር ምንድን ነው የሚፈጠረው? አይገባው አንተን አላየ ኤሊፍን ወይም ኩብራን ሆነ ማንንም አላያችሁ? ከዛ እንድንሰቃ ያደርጉናል። አንድ በአንድ ያደረጉ ይጨርሱናል። እሺ ገባኝ። አመሰግናለሁ ወንድሜ። ፖሊሶቹ የሐምዛን ስክሪን ጫካ ውስጥ አግኝተውታል። ሐምዛ ማን ነው? እሱማ በአቃቢ ህግ የተገደለው ሰው ነው። የሰውየው ስም ሐምዛ ነበር? በሌላ ስም ስጠራው ስለነበር ነው። ማን ብለን ነበር የምንጠራው? ፋሩክ? ትንሽ ቀልጠፍጠፍ ያለ ስላልነበረ ልፍስፍሱ እያልክ ነበር የምጠራው ወንድሜ። እንግዲህ አሁን ልፍስፍሱ የሚለውን ስም ለዩግት ክሊስ ሰጥተነዋል። አንድ አስክሬን እንኳ ማስወገድ አልቻለም። ያ ምስኪን ውሻ ሬሳ እንኳን እያሸነፈው ነው። ሌላም ነገር አለ ወንድሜ። ዩግት እኔ ነኝ ብሎ ቃል ሰጥቷል፣ እጅም ሰጥቷል። በእርግጠኝነት የእድሜ ልክ እስራት ነው የሚፈረድበት። ልፍስፍሱ ራሱ መስዋዕት አደረገ ማለት ነው? እንዴት አሳዛኝ ወንድማማቾች ታሪክ ነው። በእናት በፈጣሪ ስም እና ዩግት ታስሯል እና አቃቤ ህጉ በፍርሃት ደርቋል ማለት ነው። እንግዲህ አሁን ሁሉም ሜዳኛ ነው ብለኛ። ምን እያሰብክ ነው ወንድሜ? ከሩሲያ እዚህ ድረስ የመጣ ነው የልጅ ጨዋታ ከልጆች ጋር ልንጨዋት ይመስላል እንዴ ፋሩክ? ምርጥ ሁኔታ በመስራት የምንችለው ነገር እንሰራለን። አሁን ወደ ቁም ነገር እንገባለን። ከዛ ዘና እንላለን። ደስ የሚል እቅድ ነው። ትሰማለህ? እየተሻሻልኩኝ ነው አይደል? ከፊልም ኢንዱስትሪ በኋላ ወደ ዘፈን ኢንዱስትሪ ብንቀላቀል አሪፍ ይመስለኛል ወንድሜ። እስኪ አትቀልድብኝ ፋሩክ። እኔ ማበዴ ነው። ከዚህ በላይ የምችል አይመስለኝም። ደግሞ እስካሁን አልደወሉም። ዝም ብለን ፖሊስ ጣቢያ ብንሄድ ነው የሚሻለው መሰለኝ። እሺ ኩብራ፣ ልትረጋጊ ትችያለሽ? እንደዚህ አይነት ነገሮችን በአባትሽ መልመድ ነበረብሽ እኮ። እንደዚህ አይነት ነገሮች ጊዜ እንደሚፈጁ ታውቂያለሽ አይደል? ማለት ኤሚር ምርመራ ይደረግበታል እና አስቁማቸው ላንቺ የሚደውል ይመስልሻል ኩብራ? ምን አይነት ፍርድ ይሰጡት ይሆን? አቃቤ ህግ፣ ዋናው አቃቤ ህግ ሊያገኝ ይፈልጋል። ይውላውን አዳምጠኝ። ዋናው አቃቤ ህግ እርግጠኛ ነኝ ምርመራው ለሌላ አቃቤ ህግ ነው የሚሰጠው እና ስለ መሳሪያው ሊጠይቁ ይችላሉ። ለዚያም ምክንያት ብዬ ገራጅ ውስጥ በጣም ሚስጥራዊ የሆነ ቦታ ላይ መሳሪያውን ደብቄዋለሁ። እሱም ቦታ ስነግራቸው በእርግጠኝነት እኔ እንዳደረግኩ ያውቃሉ። ግን ምንም አድርግ ምን ዩጊት፣ መሳሪያውን የደበቅበት ቦታ እንዳትነግራቸው ትሰማኛለህ? ግን ምን ልታደርግ አስበህ ነው ኢሚር? እባክህ ዝም ብለህ አዳምጠኝ። ያልኩህን አድርግ እሺ? ባህር ውስጥ እንደጨመርከው ነገሮች በቃ ያንን ነገር አድርግልኝ። ይህን ሁሉ ነገር የምልህ ልረዳህ ነው። እሺ ግን ምን እያልከኝ ነው ሁሳም? እና አቃቤ ህጉ ውጪ ነው የጊት ውስጥ ገባ እያልከኝ ነው? ፈጣሪ አወጣኝ። አሁን ምን ለማድረግ እየሞከርክ ነው? እንደዚህ ከሆነ ችግር ውስጥ ነው የምንገባው። እርግጠኛ ነኝ መቼስ አቃቤ ህጉ ከዚህ ነገር በስተጀርባ እኛ እንዳለን ካወቀ ይገለናል። ብል ለዚህ ነገር የተጠቀምካቸውን ሰዎች አናግር፣ ከዛ ለትንሽ ጊዜ ጠፋ ብለው እንዲመጡ ነገራቸው። ቢያንስ ለትንሽ ጊዜ ይጥፉ። እሺ ጌታ። እሺ ጌታ፣ እንደፈለግ ያልከውን ሁሉ አደርጋለሁ። አለቃ ወሬ ሁሉም ባዶ ቃል ነው። በአሁኑ ትክክለኛውን ነገር ለማድረግ ሞክር። ወንድምህ ለአንተ ብሎ ህይወቱን መስዋዕት እያደረገ ነው። አንተ እዚህ ተቀምጠ ምን እያደረግ ነው? በጣም ታሳፍራለህ። ምንድን ነው የምትለኝ? ምንድን ነው? ሰማኝ፣ የእውነት ዩግት እንዲታሰር የምፈቅድ ይመስልሃል እንዴ? ይመስላል። እና ምን ልታደርግ ነው? እንግዲህ ጉዳዩን እያጠናሁት ነበር። እንዴት ነው የምታጠነው? እዚህ ቁጭ ብለህ ነው ስራን የምትሰራው? እስኪ ንገረኝ። ወይስ ያንተ አሰራር ይለያል? እንግዲህ አካባቢውን አሰሳ ጀምረዋል። አስክሬኑ የተገኘበት ቦታ ሲሄዱ ውሻዎቹ መጮ ጀመሩ። ያን የተቀበረውን አስክሬን አገኙትና ግን እሱ ታሪክ ለእኔ የሚታመን አልሆነልኝም። ከሁሳም ጋር የሚያገናኘው ነገር ያለ ይመስለኛል። ይህ ውስብስብ ያለ ነገር ነው። ገባችሁ?
ለዛ ነው ትንሽ ጊዜ ያስፈልጋል የምላችሁ። ገን እንዴት ለፖሊሶች የደወለው ሲያን አልነበረ? ሆሳም ነው ካኪ ሰዎች ውስጥ አንዱ ነው አይደለም? ስለዚህ ይሄንን ሁሉ ጊዜ ሀኪ ነበር የሚያደርገው? ሁሌ ይታወቀኝ ነበር እነዛን ቆሻሾች ማመን እንደሌለብኝ አውቅ ነበር። ነግሬያቸዋለሁ ሀኪ የተባለው ሰው በጭራሽ አላምነውም ነበር። አሁን ደስ የምናስብበት ጊዜ ላይ አይደለም ያለ ነው ያልኩትን የምታደርጉ ከሆነ ዩጊት ወደ እስር ቤት አይገባም። ሄሎ ሰሊም አዲስ ዜና አለ? አለ ዴሪያ ኢሚር ታሰረ ልትለይ ነው አይደል? አይ የሆነ ሰው ነው ግን የታሰረው ግን ኢሚር አይደለም። ወንጀሉ ምርመራ እየተደረገበት በድርጊቱ ባህሪና ደረሰበት ደረጃ አሁን ካለው ማስረጃ ጋር ተደምሮ የተከሳሽ ቃል ትልቅ ጥርጣሬ የሚፈጥር ስለሆነ ተከሳሽ ለምን ይችላል የሚል ጥርጣሬ ይፈጠራል። ይህም መረጃ ለማጥፋት አመቺ ነው። በዚህ ምክንያት ተከሳሽ በአዋጅ ቁጥር 103 መሰረት በእስር እንዲቆይና ተነስተሻል እንዴ? እጄ ኤሚር ማየት ተፈልጋለሁ። የኤሚር ሚስት ነኝ። ብዙ አስቸጋሪ ጊዜዎችን በማልፍ ጊዜ እሷ አብሮኝ ነበር። አሁን ለእሱ የምገኝበት ተራ ነው። ኩብራ፣ አንቺ ተኝተሽ በነበረ ሰዓት አዲስ ዜና ሰምቻለሁ። ኤሚር ደህና ነው። መጨነቅ ያለብሽ ስለ ዩጊት ብቻ ነው። ራሱን ለመስዋዕትነት አሳልፎ ማቅረብ ፈለገ። እናው ምንድን ነው? ዩጊት ወደ እስር ቤት ሊገባ ነው? ምን ማለት ይችላል? ምንም ብልሽ ምን ልብሽ መሰበሩ የማይቀር ነው። በጣም ከባድ ነገሮች መሃል ተጣብቀሽ ነው ያለሽ። ከባድ ነው። አይ አይ ዳሪያ፣ ምንም ጥያቄ አያስፈልግም። እኔ ቦታዬን በደንብ አውቃለሁ። አሁን አስተውያለሁ። በዚህ በኩል አለቃ እንዲቀርታ አድርግልን። ልክ እንደ በፊታችን አይደል ወንድሜ? ልክ እንደ ድሮ ካልሲ ነበር የምንጠቀመው፣ አሁን ደግሞ በብረት ሆነ። ግን ቢሆንም ድሮ ሁሉ ጊዜ ከካልሲው ሰንሰለት የምታስወጣኝ ወንድሜ አንተ ነበርክ። ግን አሁን አትጨነቅ።
ሁሉንም ነገር ደርሽበታለሁ። ይሄ ሁሉ ያኪ ስራ ነው። የደወለው ሶሱ ነበር። አዎ ያኪ ስራ ነው የሚመስለው። ሲቤልንም እንድትገደል የፈለገው እሱ ነበር። የዛ ሰው ማንነት የእውነት ወጥቷል። ከዚህ አስወጣለሁ። እሺ አቃቤ ሕግ ይበቃል። እሺ ራስን ችግር ውስጥ እንዳታስገባ። ቢያንስ አንዳችን በሰላምና በደስታ ውጪ መቆየት አለብን። ታዲያ ደራ እስር ቤቱ እንዳትለምደው። እሺ ምናልባት ደስታ ማግኘት ጣፍንታይ ውስጥ አልነበረም። ምናልባት እዚህ ውስጥ ሆኜ ዋጋ የምከፍልበት ጊዜ ግን ጠላቶቹን ለመታገል አንድ ተጨማሪ ቀን ብኖር ደስ ይለኛል። እዚህ ዓለም ላይ ብቻህን ሆነ ፊት ለፊት የሚደቀንብህን መጋፈት ይችላል። ግን ከዚህ ዓለም ጋር ስትገናኝ በጣም ከባድ ነው የሚሆነው። ውስጥ እንኳን ገብተህ ደህንነትህ ሙሉ በሙሉ ምንም እንኳን ውጪ ላይ የሞት ቅጠል በማዕበሉ ሲውለበለብ ብታይም እንኳን መፍራት አለ። እንኳን ደህና መጣ። እንኳን ደህና መጣ። ፈጣሪ ከዚህ አስወጣ ወንድሜ። አመሰግናለሁ። እንኳን ደህና መጣ። ፈጣሪ አትርፈ። እንኳን ደህና መጣ ወንድሜ። እንኳን ደህና መጣ ወንድሜ። እንካ ጠጣ። አሁን ፊት ለፊትሽ ምንም አይነት መሰናክል የለም። እዚህ ነሽ ያለሽ ሁሌ እንደምትፈልጊው። ኢስታንቡል ውስጥ ነው ያለሽ። ደግሞ ምን ያለው ይኸውልህ ልጄ፣ በጣም አስፈላጊ የሆነ ነገር ልነግር እፈልጋለሁ። ደካማ ከሆንክ በአንተ ዙሪያ ያሉት ሰዎች ይጎዳሉ። እኔ እንደ ድሮ አሁን ለምን አልደከምኩም ነበር? ምክንያቱም አባትህ ደካማ ስለሆነ። ግን አንተን አምናለሁ ልጄ፣ ኃይለኛ እንደምትሆን፣ ከማንም በላይ እንደምትሆን አምናለሁ። ሁሉም ሰው ከቤተሰባችን ፊት ቆሞ የሚሰግድልን ሰዎች ነን ልጄ፣ እሱን ወቅ። ታያለሽ፣ በጣም እኔ ማኮራሽ ማየ። ቃል ትገባልኛለህ? ቃሌን ሰጥቼሻለሁ። ምን ማለት እችላለሁ? የእድሜ ልክ እስር እንደሚፈረድበት ተስፋ አድርጋለሁ። እንደዚህ አይነት ነገር አትናገር ያክስቴ። ናት የእጁንማ ማግኘት አለበት። ሌሎቹም የገደሉ ሰዎች መጨረሻቸው እስር ቤት መበስበስ ቢሆን ደስ ይለኛል። የእውነት ደሪያ፣ ብዙ ጉዳት ውስጥ ነው ያለሁት። ይህንም መስማቴ ግን ትንሽ ረፍት ሰጥቶኛል። ሰው የሚገባውን የሚያገኘው
አመሰግናለሁ ባብ። ኤሚር ፈጣሪ ተመሰገነ። ፈጣሪ መስገን። ላንተ በጣም ፈርቼ ነበር። ከዚህ በኋላ የማላገኝ መስሎኝ ነበር። ደክሞልና ራስ ሰርቻለሁና ግባ ብላ። የኔ ልዕልት በል ተቀመጥ፣ ይቀሰቅዝባል። ኤሚር እባክህ ትንሽ ብላ። ትኩረት ማድረግ አልቻልኩም። ወደ እስር ቤት ሲገባ የሸኘሁት እኔ ነበርኩ። ግን እስቲ በጎ በጎን አስብ። ማለቴ አዎ፣ እሱ እስር ቤት ነው፣ ግን ታውቅ ሌ የመስዋዕትነት ሁለታችሁን አንድ አድርጓችኋል። ደስ ይላል። ወንድማማችነት እንደዚህ አይደል እንደ ኤሚር? በዚህ ሁሉ ትርምስ አብራችሁ አይደላችሁም? ያለምንም ውላውል እየታገላችሁ ነው፣ አብራችሁ እያለቀሳችሁ ነው። እና ሁለታችንም ይህንን ነገር እናውቅ ነበር። አሁንም ሆነ በኋላ ዩጊት እስር ቤት እንደሚገባ እናውቃለን። ግን ተው፣ አንተ ራስን እንደዚህ አትውቀስ እሺ? ዩጊት ብዙ ሰው ጎርቷል ኤሚር፣ ብዙ ወንጀሎችንም ፈጽሟል። ግን የኛውን ወንጀል አላደረገውም ኮብራ። ባላደረገው ነገር ነው እስር ቤት ውስጥ የገባው። እና ምን ልታደርግ ነው? ዩጊት መሳሪያው ጋራጅ ውስጥ ያለ ድብቅ ቦታ እንዳለ ነግሮኛል። ምናልባት የት እንደሆነ ልታውቁ ትችላላችሁ። እናውቃለን። ጥሩ። ስለዚህ ቀላል ነው። ሆሳም እስከ መሳሪያው መያዝ አለበት። ሆሳም እስከ መሳሪያው በቁጥጥር ስር ሲውል መሳሪያው ወደ ምርመራ ክፍል ይላካል። ከዛ በመሳሪያው ላይ ተነስተን ግድያውን ማን እንደፈጸመ እናገኘዋለን። ከዛ ሆሳም ተጠርጣሪ ይሆናል፣ ዩጊት ደግሞ በነጻ ይለቀቃል ማለት ነው። ጥሩ ይመስለኛል። ግን እንዴት አድርገን ነው የምናደርገው? ግን አላወቁም። እኔ ግን የሆነ ሀሳብ ሳይመጣልኝ አልቀረም። ምን? ሁሳም ስለ ሬስቶራንቱ ሲያወራ ነበረ። አሳ ለመብላት ሁልጊዜ ሮብ ሮብ የሚሄድበት ቦታ ነው ወንድሜ። እንደውም ምግቡ ጥሩ ነው ሲላስታወስ። ፓላንዛይ ውስጥ ያለ ቦታ አይደለም? እሺ፣ ስለዚህ ለነገ እናስተካክለው። ማድረግ አለብን። ሁሳም ሊያስተውል የማይችል ሰው ወደዛ ላኩ። እንደሱ ካደረግነው እድል ይኖረናል። እሺ፣ ስለዚህ ለነገ እናስተካክለው። ቀላል ነው የሚሆነው ለእኛ። ቶ እሺ፣ ቀለ ወደ ቦታው ሄዱና ስለ ቦታው በደንብ አጥኑ። ከዛ መሳሪያው እንዴት አድርገን እንደምናስገባው መላ እንፈጥራለን። ሁሳም እጅ ከፍች እንዲገኝ ማድረጋችን በጣም አስፈላጊ ነው። Yeah.
ምን ነው ወንድሜ ያ ይሄድ እንጂ ተጠንቀቅ ይቅርታ ወንድሜ ይቅርታ ወንድሜ እዚህ ምን ይሳራል ለምንድን ነው ከነዛ ሰዎች ጋር ያወራ ያለው ተረጋጋ ወንድሜ የሚያደርገው ነገር ያወቀ ነው የሚሆነው መልካም ማለት ቆይ ምን ያደረገ ነው ያለው ግራ ይገባው ልጅ ምንድነው እኛንም ቀላቅለን አለቀ ሰላል ወንድሜ በደንብ አስተካክለናል ብራቮ ወንድሜ አሁን መቁጠር እንጀምር እንዳልከው ወንድሜ ካዘዘ በኋላ ያለው ብዙም አይከብድም አዎ ወንድሜ ምን አሉ እኔ ቸርሻል ምንድነው ችግር አለ ወሳም ታኪን ተጠቁመን ነበር ወደ ፖሊስ ጣቢያ አብረህን መምጣት አለብን እሺ የምን ጥቆማ ነው ወዴት ማለት እሰሩት እጄም ወደ ያለንም ማዝዣ ምን ስለሆናችሁ ነው የምትፈትሹት ልክነ በሉ ቦታውን ፈትሹት ለጻኖ ለቃ እዚህ ምን ይላል እስቲ እሱን እናየዋለን እንተ መልከት አለቃ መሳሪያ ምን ያደረ? ያንተ ሆነ አልሆነ ከኛ ጋር ተመጣለ። ወሰዱት። ምርጥ ስራ ነው አቶ ሪፋት። አሁን እንዴት በቃ ወንድም ደስ ይለኛል ወንድም። ደናምሽ አቀብክ የተሻሻለ ነገር አለ እሱን ልነግርህ ነው የመጣሁት ያንተ ፋይል እንዳልሆነ አውቃለሁ ግን ጌታዬ ብታውቅ ይሻላል ብዬ አስቤ ነው ግባ ከና አይ ችግር የለውም አቀብክ ሁሉንም ነገር ልነግርህ አልችልም ግን ገዳዩ ሌላ ሰው መሆኑን ጥቆማ ደርሶን ነበር እናም ሰውየውን ለማግኘት ሄደን ነበር ቦታውን ስንፈትሽ ሰውየው ከነበረበት አጠገብ መሳሪያውን መሬት ላይ ወድቆ አገኘነው አሁን መሳሪያውን ወደ ምርመራ ልከዋለሁ አቀብክ እሱን ላሳውቅህ ብዬ ነው ስላሳውቅኝ አመሰግናለሁ አቃቤ ህግ አንድ ተጨማሪ ነገር አለ አሁን የወሰድነው ሰውዬ ሆሳም ይባላል እና መሐኪ ሰው ነው እየቀለድክብኝ ነው እንደዚህ አይነት አዲስ ነገር ካገኘ አሳውቀኝ ይሄ ሰውዬ ከሐኪ ጋር በጣም ቅርብ ነው ስለዚህ ለምርመራው በጣም ጠቃሚ ይሆንልናል እሺ እንደፈለግ ደህና አደር ደህና አደር ከናን መጥቶ ነበር ለሰውቀይ ነው መጥቶ ሁሉም ነገር ጥሩ ነው አትጨነቅ ውጤቱን ከመጠበቁጪ እኛ ማርገ ምን ይችላል ነገር የለም በቃ መሳሪያ ወደ ምርመራ ማከል ገብቷል ልክ መሳሪያም ከግድያ ጋር ሲያያይዙት ይዩት ከስር ይወጣል ማለት ነው በድጋሚ አመሰግናለሁ ሰሊ ምርጥ ስራ
كبرى؟ داريا وده كيك بيتو يدنا يوغيت لما تأيك مهير تفلق على شوي بيل ديكش نبر هني نجا من البات هيدن تنشاب برتاتن وزان عدرقان وممتات كتالن بيينو يوغيت الزاوست أبزوك زيك ويمشي إميريونا نغري ياسبنا من دين ياسبو؟ أنا ماكو نغري لم قنت لانتنا ما تاها كومشنارو ماتو نبر أنا نجا نمقرها قبتو نغال سلما ياز نغر سيارو نبر ترو زينا نداميهون تسفادر قالو إمير يوغيت سكميوت أدرسا يقومم كبرى كن راساتشون تلك شجروست عندما يسكبو تسفى درقالو هيدل نديني كونجو تسفى درقالو ياني ويت بك أشينيت مسلفة تقارا يتنى اللهو يتنى ناو دزي عندي لورا اسكاون كهسامي سمهو نقريلوم لنا قنيوال شلم كيتي أنيم لا غنيوال شالكم سكلا يالتشو سيت يالتشو نغر يدقا غمكو يسامونو يدو اللاتشو اندبنيا غلغلو تمسجاكل اللو جيناشو تلالتش هدام تنين تلان تنين ميتا تابت ميامش بتقنو يونبو تادك مو تنين تونا ميونو اوه حسام اوه ستمتا من اندما درقاو قالو لكهنو ماسكبا بل زاقا زم بلا تقدر هيدنا شام تالي لجي عندما يوك هوني مسارة ومرمرة وطيث مهتوال ارغت انيان همت نقرى النقر اللم؟ يعني ادل لم بيجي نقرى اللوكو وسام نقر وچن راساچن كمر راساچن بفيت بيت نقرى نشالال ماشي السلسل ما وقبك باك يهوانا لمدي نورهال آلقا يهونا تلاهالو يعني مسارة انديث نو يان تلاهون مچلو اسكن ناشارا بتككليتك امتك بتقرى بيزا قارن ياغنينو أتو همزان لمقدل كتتك أموبت كالها قرب مرمرا ومسارة لما مساس لموكرنال وسام كاني قارج أوات هاتجوت يا مسارة يني عدل لما لتك من منقرا يستلهم أهلك أباك همانين سالستو ليون سجا كيتيوست أرقو بينام يونو لتاجاج لني يموكركنون دي دينا يتشالو شت مواشتا كتونو كانان عندي كرتار قلنو باك يتشال لك أبيك انديتنا وسام انديتنا اقابيك مالتي اتوقابيك يونس هون بلو واتمدوست ياسقباينو اونتي نو مساراو ين ايدلم اني امنالو وسام جن ايه عندان دمرمروش بنادرك منالبات شغوطو يانتا لمونو لنارغاغط انشلالن جن دغمو بتام بزو سرا لبن لمنا يلاچ اندانتا ينسو لينا باكنالن بزو ترغم يسطم عدل مالتي اشهرش غوطو لاي كاله يانتا ني ميونو عدلم ازيا كابي نغروچ بزا منغر ني ميسروت بايون نرو نغروچ بليلا بكل اندايچو مكنيات ساتاي نبر مالتي ندردا كفلك بملاشوني نبردات عليب اشي جن كنغركو كزي نغر تاسطاني اسو دمت نغري نغري وسنال سيحان نواششون ازي عمتو انديت اندزي تادر غالي علاني فقر تلقون وان ماشنن انديت هيدتا مكروالا يهنن عدي سبهال كيهتنا عمتو لجي هاكي جيتاي تلق وان دماتين يروسي عزناتين انسامتو دولا كزاق انيوت من مادرق اچلالو اسو اللا ماغنيتم ياكي فقر اسفل لغنيال اندي اسكي باني بوتاونا اسبا تلق وان دماتين كانت مني فلقال فاروك ይህን እንተመልከተው እዚህ ላስቲክ ውስጥ ዓለም ላይ አለ የተባለ ምርጥ ምርት ነው ያለው አቶ ሃኪ ሃኪ ያው የማልበላውን ነገር እንደማልሽ ታውቃለህ ምርት ላይ ብዙም አላላዝንም እናም ትልቁ እንደማችን ስለዚህ ስኬት ሰማ እና ጥሩ መዋለን ዋይ እንደሚመስለኝ ነገረኝ መጥፎ ነው እንዴ አዳምጠኝ እንደዚህ አይነት የማይረባ ስራ ውስጥ አልገባም ሰማኛለህ ይሄ ላንተ ግልጽ ነው ሲያን هاكي بتام غوبست واناينا اونت بتام مرت تواناينا سما بقرمو اديس فيلم لاي اندتتوون ادرغالو بسرغطنياون گنمنن اني لاي تووانا مزرات هايتطبقبهم ازي يطراي لمن دونه ولتاچنم يمناقو نغرنو تلق وندماچن ازي سراوست گباكاله
እዚህ ውስጥ ትገባለህ እዚህ ስራ ውስጥ ትገባለህ በነገራችን ላይ የኔን ስራ የማይረባ ስራ ነው ስትል ልቀበል አልችልም ሐኪ ይሁልሲያን አንተም ቢያረጋይ ኑሮ ልጅ ቃላቶቹን በጥንቃቄ መርጣቸው ነበር ያልበለዚያ ቀጥታ ወደ ሲኦል ልካለሁ እዛ ከባድ ደረጃዎች ጎን ትሆናለህ ያስጠነቀቅኩ ነው ትልቁ ወንድማችን ላይ ያን ያህል እምነት ባታደርግ ጥሩ ነው ምክንያቱም ገና ልጅ ነህ ያለምንም ማስተዋል አንተንና ያንተን ሰዎች ወደ መቃብር ልካችኋለሁ እውነት ቀላላውቅ ሳይሆን ኢንዱስትሪ ውስጥ ላሉ ለሁሉም አካፋፋዮች አይነቱን ይዞላቸው መጥቶ ነበር እቃዎቹን መቼ ነው የሚያደርሰው እኔ እንጃ አቶ አቃቤ ህግ እሺ እሱን የሚያውቀው ሰው እንዴት ልናገኝ እንችላለን ማንን እንጠይቅ አቶ ዩጊት እቃ ሐንሳብ ስብልት ወጣ ነው አመሰግናለሁ ፈጣሪ ከዚህ በቶሎ ያስወጣችሁ በዚህ ፍጥነት ይሆናል ብያ አላሰብኩም ነበር ወንድሜ እውነቱን ለመናገር ቀስ የምትል መስሎኝ ነበር ልጅ ይያለን በካልሲ ከታሰርኩበት እንኳን በዚህ ፍጥነት አታስለቀቀኝም ነበር አደኩ ይመስለኝ ለኛ ትልቅ ነገር ነው ይሆናል ውለታ አለብኝ ወንድሜ ምን ሙላት አለብኝ ምን ሊኖርብኝ ይችላል እኔ ባረኩት ነገር ውስጥ እንድትቆላረጋ አልችልም በጣም አመሰግናለሁ እንኳን ደህና መጣ ወንድሜ አመሰግናለሁ እንሂድ አይደል ይሻላል አንድ ስራ አለብን ኦፍ ኦፍ እሺ በለሁን ንገረኝ ወንድሜ እንዴት አርጋስ ወጣይ? ለተወሰነ ሰዓት እዛ ነበርኩኝ ከዛ ወጣሁኝ። እኔን ለማትረፍ ብለ ችግር ውስጥ እንዳልገባ ተስፋ አረጋ። አሁን ስለሷ ተጨነቀ። አሁን ሌላ ስራ አለብን እንዳገኘነው መረጃ ሳይሃን ከሩሲያ ጋር የሚያገናኘው ነገር አለ። የአሽ ስራ ውስጥ ገብቷል። እናም እዚህ መሸጥ ሊጀምሩ ነው። አሽሽ አንድ በጣም አስፈላጊ ነገር ልጠይቅ ፈልጋለሁ። እዚህ ነገር ላይ አብሬ ልትሰራ ትችላለህ? የእውነት የፈለግከው ነገር እኔ ውስጥ መረጃ አቀባይ እንደሆንልህ ነው አይደል? አዎ። እና ወንድሜ ሰላይ ልታደርገኝ ነው የምትፈልገው? እዛ ነገር ውስጥ መቼም ተስፋ አትቆርጥም ማለት ነው? ፈጣሪ አውጣኝ አንተ ጅል ምን እያወራህ ነው ያለው? ምን ማለት ፈልገህ ነው? እስኪ ጭንቅላትህን አሰራው ምን እያረክ እንደሆነ በግልጽ የሚታይ ነው። እሺ አሁንም ለሱ ትከላከላለህ? ስለሃሽ ጉዳይ ነው ብዬ ራሱ አታርፍም። ህሊናዬ ውስጥ እንደዚህ አይነት ነገር አልፈልግም። ሰዎችን መመረዝ ይጀምሩ። እሺ እሺ በቃ እሺ ምን እሺ ይረዳሃል ወንድሜ እሺ አልኩ አረጋዋለሁ በቃ እሺ እሺ አመሰግናለሁ።